ለሀገር መከላከያ ሰራዊት እንዲሁም ከቤት ንብረታቸው ለተፈናቀሉ ዜጎች ለሶስት ቀናት የሚቆይ የሀብት ማሰባሰብ የደም ልገሳ መርሃ ግብር ተጀመረ። ከትናንት ጀምሮ እስከ ህዳር 30 ቀን 2014 ዓ.ም ተመረተ የሚቆየው መርሃ ግብሩ ማስጀመሪያ መድረክ በመስቀል አደባባይ ተካሂዷል። መርሃ ግብሩ የሴቶችና ማህበራዊ ጉዳይ ሚኒስቴር ከሴቶች ፎረምና አጋር አካላት ጋር ያዘጋጀው የ16ቱ ቀን የጸረ ጾታዊ ጥቃት ዘመቻ አካል እንደሆነ ተገልጿል። ሚኒስቴር ዴታዋ አለሚቱ ኡሙድ እንደገለጹት ድጋፍ በሚኒስቴሩ አስተባባሪነት በግጭት ምክንያት ለተፈናቀሉ በአንድ ማዕከልና ማገገሚያ ማዕከላት ለሚገኙ እኔም የህቴ ጠባቂ ነኝ በሚል መሪ ሐሳብ የሚካሄድ ነው። ዓለም አቀፍ የጸረ ጾታዊ ጥቃት ቀን ሰላም ይስፈን፣ በሴቶችና ህጻናት ላይ የሚደርሰው ጥቃት ይቁም በሚል ሀገራዊ መሪ ሐሳብ ከህዳር 16 እስከ 30 ቀን 2014 በተለያዩ መርሃ ግብሮች እየተከናወኑ ይገኛሉ። ከዚህ ጋር ተያይዞ ሚኒስቴሩ እስካሁን 100 ሚሊዮን ብር የአይነት እንዲሁም 116 ሚሊዮን ብር የገንዘብ ድጋፍ ማድረጉንና በቀጣይም ድጋፉን እንደሚቀጥል ተናግረዋል። ድጋፉን ለሁለት ቀናት በተለያዩ ሞሎችና በሁሉም ክፍለ ከተሞች እንዲሁም መንግስታዊና መንግስታዊ ባልሆኑ ድርጅቶች እንዲሁም ከህዳር 30 እስከ ታህሳስ 8 ቀን 2014 በጊዮን ሆቴል በሚገኘው ግሮቭ ጋርደን ወክ ማድረግ እንደሚቻል ተገልጿል። ህብረተሰቡ የታሸጉ ደረቅ ምግቦች፣ የምግብ ማብሰያና መመገቢያ ቁሳቁሶች፣ ለሴቶችና ለህፃናት የሚሆኑ አልባሳት፣ ብርድ ልብሶች፣ የህፃናት ወተት እንዲሁም ሌሎች ድጋፎችን በማድረግ የዜግነት ኃላፊነቱን እንዲወጣም ጥሪ አቅርቧል።